የወተት ላሞችን ስለሚያጠቃው የበሽታ አይነት በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንበርግ ነው። ይህ ቪዲዮ መልካም የአስተላለብ ልምድን ያሳያል። 1. በእጅ ማለብ። ማስታይቲስ በወተት አምራች ላም ጡት ውስጥ በሚገኝ ወተት አመንጪ እጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያው መዳረሻው የጡት ቱቦዎችና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያው ወተት አመንጪ የጡት ክፍልን ለመውረር የሚያደርገው ጥቃትና ላሟም የባክቴሪያውን ጥቃት ለመመከት በምታደርገው ጥረት መካከል ያለ ትግል ነው። የጡት ጫፍ ባክቴሪያውን ወደ ጡት ውስጠኛው ክፍል ሰርጎ ገብቶ እንዳይስፋፋ ለመክታት ወሳኝ ክፍል ነው። የጡት ጫፍ የሚከፈተው ወተት በሚታለብበት ወቅት ሲሆን የሚዘጋው ጡት ወተትን ከታለበ ከ30 እስከ 45 ደቂቃ ባለው ጊዜ ውስጥ ነው። የወተት አመንጪ እጢዎችም ለባክቴሪያው ተጋላጭ በመሆን ባክቴሪያውን የሚያገኙትና ለኢንፌክሽን ተጋላጭ የሚሆነው በዚህ ጊዜ ነው። በጡት ጫፍ ላይ ያለው የቆዳ ክፍል የጤና ሁኔታ በጣም ወሳኝ ነው። ማንኛውም አይነት የጡት ቆዳ መጎዳት የጡት ጫፍ መጎዳትን የሚያስከትል ሲሆን የተጎዳው የጡት ጫፍ ባክቴሪያው በቀላሉ እንዲራባና የጡት ውስጠኛውን ክፍል በቀላሉ በባክቴሪያው እንዲወረር ያመቻቻል። በዚህም ሳቢያ የጡት መቆራረጥ፣ መጎዳትና የኤፍኤምዲ ባክቴሪያ ቫይረስ እንዲከሰት በዚህም ለጡት መጎዳት ምክንያት ይሆናል። ነገር ግን እንዳጋጣሚ ሆኖ ጡትን ስርዓቱን ባልጠበቀ መልኩ በመናልብበት ወቅት የደረሰውን አነስተኛ ጉዳት በውል ላንለየው እንችላለን። ለዚህም ነው መልካም የሆነ የወተት አስተላለብ ልማድ አስፈላጊ የሚሆነው። ጡት ከባክቴሪያ የጸዳ እንዲሆን ለማድረግ ብለውም የባክቴሪያውን ቁጥር ለመቀነስ ወተት ከማለባችን በፊት ማጽዳት ወይንም ከማለባችን አስቀድሞና ካለብን በኋላ ጡቱን እየነከሩ ማውጣት አስፈላጊ ነው። በእጅ ብቻ ለሚደረግ የወተት ማለብ የጡትን ጫፍ ክፍል መያዝ፣ በአውራ ጣትና በአመልካች ጣት መጭመቅ፣ ሌሎች ቀሪ 3 ጣቶችንም በማቀራረብ እያፈራረቁ በመጠቀም ማለብ። ይህን የአስተላለብ ዘዴ ደጋግሞ መስራት፣ በፍጥነትና ሁሉንም እኩል ማለብ። በሚታለብበት ወቅት በላሟ ግራ በኩል መቀመጥ የሚመረጥ ሲሆን ሁለቱንም እጆች እያፈራረቁ መጠቀም ይመረጣል። ማለቡን ስንጀምር ከሁለቱ የፊት ጡቶች እንጀምር እና ቀጥሎም እኩል ወደ ኋለኛው በመሻገር በዚሁ የአስተላለብ ዘዴ ወደፊት ወደ ኋላ እያሉ መቀጠል። ላሟ ጥጃዋን እንድታጠባ ሆርሞን የሚፈጥርባትን ስሜት እንዲነሳሳ ጥጃ እንደምትጠባት ወይንም እየታለበች እንዳለ የሚፈጥርባትን ስሜት መፍጠር። የሆርሞኑ ስሜት ከ5 እስከ 7 ደቂቃ የመታለብ ስሜትን ሲፈጥርባት የጡት ጫፍ ዘና እንዲልና በቀላሉ እንዲታለብ ያደርጋል። ከዚህ ባለፈ የሚደረግ የማለብ ሙከራ ብዙ ኃይል የሚጠይቅ በመሆኑ ይህን ማድረጉ በጡት ላይ የበለጠ ጉዳት እንዲደርስ ያደርጋል። ከፍተኛ ወተት የመስጠት አቅም ያላቸው ላሞችን ለማለብ 2 አላቢዎች ሊያስፈልጉ ይችላሉ። በዚህ መልኩ ማለብ በ7 ደቂቃ ውስጥ 4ቱን ጡቶች ታልበው እንዲያልቁ እድል ሊፈጥር ይችላል። ላሞች የልማድ ተገዢ ፍጥረቶች ናቸው። ሁሌም አንድን ተግባር በተመሳሳይ ሰዓት እንደምንፈጽም ሁሉ ሁሌም ቋሚ ሰዓት ማስለመድ አለብን። ይህን የልማድ ሰዓት ማዛባት ላሞችን ለማለብ አዳጋች ያደርገዋል። ላሞች ባለመዱት ሰዓት በሚታለቡ ጊዜ የመንዘር ስሜት ስለሚፈጥርባቸው ወተታቸውን በወጉ ለማግኘት አዳጋች ይሆናል። በተረጋጋና በተለሳለሰ አያያዝ ላሟን በመደባበስ አስፈላጊ ሆኖ ሲገኝም በማዋራት የላሟን ስሜት ገራም በማድረግ በቀላሉ እንድትታለብና መደበኛውን የማለብ ስራንም ቀለል ባለ መልኩ ለመከወን ያስችላል።